አፍሪካ በተፈጥሮ ሀብት የታደለች ብትሆንም ከድህነት ለመውጣት አልቻለችም ድህነት ደግሞ እርግማን ባለመሆኑ የበለጸገች አፍሪካን በ2663 ለማየት የሚያስችል ሰፊ እድላላት አዲሱ የአፍሪካ ህብረት ሊቀመንበር ሲሪል ራማፎሳ የ2020 በትረ ስልጣን ከተረከቡ በኋላ አጽንኦት ሰጥተው የተናገሩት ነው አፍሪካ በተፈጥሮ ሀብት የበለጸገች ነች አዎ በታሪክም በተማሪ ሰው ኃይልም እንደዛው ይህ አዲስ ዘመን ያለንን ሀብት የምናሳይበት ነው ሀብታችን እርግማን አይሆንም የተፈጥሮ ሀብታችን መውደቂያችን አይሆንም በአንጻሩ ደግሞ ተሰናባቹ ሊቀመንበር አብዱልፈታህ አልሲሲ ግብጽ የሊቀመንበርነት ስልጣኗን ለአንድ ዓመት በያዘችበት ወቅት በርካታ ስራዎች መስራቷን አስታውሰዋል በአህጉሩ እያደገ ከመጣው የግጭት ሂደት ጋር በተያያዘ የተሻለ ለውጥ ለማምጣት ባለፈው ዓመት ተሰርቷል ለአፍሪካ ችግር አፍሪካ ለማምጣትም ሰርተናል ይህንን ሀቅ ለመጋፈጥም ግብጽ በርካታ ተነሳሽነት በመውሰድ መፍትሄ ለማምጣት ሞክራለች ዘመነቀኝ ግዛት አልቋል ያሉት ሲሪል ራማፎሳ ለአፍሪካ ልማት መስራትና አህጉሪቱን ማስተሳሰር ያስፈልጋል ሲሉም ኢትዮጵያዊን ታሪክ እንዲህ መዘው አስረድተዋል ክብራንና ክብራት የተሰጠን ከባድ የታሪክ ኃላፊነትን እናውቃለን በተለይ በኢትዮጵያ ያለውን ይህን አይነት ታሪክ ደግሞ ወደ ኋላ ሄደን ማየት ያስፈልጋል ያኔ በመጀመሪያው ክፍለ ዘመን የኢትዮጵያ ሰሜናዊ ክፍል ግብርናን መስርቷል ከብቶችን አራብቷል የራሳቸውን የመገበያ ገንዘብ ፈጥረዋል የራሳቸውን የፊደል ገበታም ቀርጸዋል አውልቶችን አቁመዋል ለምስክርነትም ዛሬም አሉ ሰፊ የንግድ ግንኙነቶችንም ከሌሎች ማህበረሰብ ጋር በቀጠናው ፈጥረዋል ጊዜ እየሄደ መጥቶ ዛሬ ከ እንድንመርስ የምንማርበት ሁኔታ ተፈጥሯል እውነተኛ እድገት በንግድ ትስስር አብሮ በመስራት የሚመጣ ነው ላለፈው አንድ ዓመት ህብረቱን በግብፅ ፕሬዚዳንትነት አብዱልፈታህ አልሲሲ ያስመራው ህብረቱ ተተኪ መምረጡ በአመቱ የሚያደርገው ተግባር ነው ግብፅም ኃላፊነቷን በመወጣት ለዚህ አለሁ ብላለች ግብፅ የአፍሪካ ህብረትን በሊቀ መንበርነት ለአንድ ዓመት በማገልገሏ ክብር ይሰማታል በዚህ አንድ ዓመት ውስጥ በርካታ ሥራዎችን ሰርተናል በተለይም በመተባበር በጋራ የሠራ ነው ሥራ ይበልጥ በዓለም አቀፍ ደረጃም ተጽዕኖ ያለው እንዲሆን አስችሏል ግብፅ በዚህ መንገድ የህብረቱ ድምፅ በመሆንም በዓለም አቀፍና ከባባይ ትስስሮች ላይ ሰርታለች እኒህ ችግር አፍሪካ መፍትሄ ፈጥሮ መሄድ የማንም ጉዳይ ሳይሆን የማንም ጉዳይ ሊሆን አይችልም ያሉት ሲሪል ራማፎሳ የበለጸገች አፍሪካን ለመፍጠር መስራት አለብን ሰላምና ጸጥታዋ ተጠብቆ ሰዎች ከቦታ ቦታ ተዘዋውሮ የሚሰሩባትና ንግድ የሚሳለጥባት ለማድረግም እንሰራለን ሲሉ ቃል ገብተዋል ይህ የአፍሪካ ህዝቦች የአንድነት ምልክት የሆነውን ተቋም ደቡብ አፍሪካ እንድትመራ ስትመረጥ ታላቅ ክብር ይሰማል ከፊታችሁ ቆሜ ይህንን ክብር በትህትና ስቀበል እንደዛው ይህንን ኃላፊነት በጋራ ለመወጣት የሁላችንም በተለይ የቢሮን አዲስ ሰዎች ድጋፍ ይሻለሁ ሁላችሁንም ማመስገን እፈልጋለሁ በተለይ የዓለም የሰላም ሎሬት የሆኑት ዶክተር አብይ አህመድ እንዲሁም ለኢትዮጵያ መንግስትና ህዝብ ለተደረገልን እጅግ በጣም ጥሩ አቀባበል ማመስገን እወዳለሁ ሴቶችን በየትኛውም የሀጉሪቱ የልማት አጀንዳ በእኩልነት ማካተት ካልተቻለ ሰላምና ጸጥታ እንዲሁም ልማትን ማረጋገጥ ብርቅ ሆኖ ሊቀጥል እንደሚችል በማሳሰብም ለ263ቷ አፍሪካ እንተጋለን እናተጋለንም ቃላቸው ሆኗል